الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على الرسول الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، أوصيكم ونفسي بتقوى الله يا عباد الله. يا الله بارك شوي الله تبارك وتعالى أعزكم بمتاجد يكرك لكم بمكركل በሁሉም ቦታና ሁኔታ ላይ ፍሩት፣ ተጠንቀቁት። ቂሳ ምንጩ የሚታወቅ ቁም ነገር አዘል የሆነ ታሪክ የሰው ልጆች ልብ ላይ የሚላክ የአላህ ሰራዊት ነው ተብሏል። የዘነጉ ልቦችን ያነቃል። ነቢያችን ሰላቱ ወሰላም ተነገሩን ለሰሓቦቻቸው ተነገሯቸው ታሪክ መካከል አንዱ የጁረይጁ ልዓቢድ ታሪክና ቂሳ ነው። ቡኻሪና ሙስሊም በዘገቡት ሐዲስ መሰረት ነቢያችን አለይሂ ሰላቱ ወሰላም ሶስት ሰዎች ገና ጨቅላ ህፃን እያሉ አፍ ሳይፈቱ እንደተናገሩ ገልጸው የሶስቱንም በጨቅላነት እድሜ ላይ ያወሩ ሰዎችን ታሪክ ሲዘረዝሩ ጁረይጅ እናቱን የሚወድ እናቱ እንዴተኛውን እናቶች የምትወደው የምትናፍቀው ሰው ነበረ። እሱ ግን ገና በወጣትነቱ ዒባዳ ማድረግ ከሰዎች ገለል ብሎ ለብቻው ተነጥሎ ቁጭ ብሎ ሶላት መስገድ አላህን ማስታወስ የሚወድ ሰው ነበር። ከሱ የሚጠበቀውን ለእናቱ አድርጎ ከዛ በኋላ ሰው መዓ የሚባል ከፍ ተደርጎ የተሰራ የዒባዳ ጎጆ ውስጥ ገብቶ ሶላት ይሰግዳል። ከዕለታት አንድ ቀን እናቱ ፈልጋው ወይም ብዙ እናቶች ልጆቻቸው እንደሚናፍቋቸው ልጇን አፍቋት ልታገኘው ፈልጋ ሄዳ ዒባዳ ከሚያደርግበት ከፍ ያለ ጎጆ ጋር ጠጋ ብላ ጁረይጅ ብላ ስትጠራው ሶላት ውስጥ ስለነበረ ሶላቴ ላይ ልቀጥል ወይስ እናቴን አቤት ልበል ብሎ አሰበና ሶላቴ ይሻለኛል ብሎ መስገድ ቀጠለ። መልስ ስላጣች ተመልሳ ወደ ቤቷ ሄደች። በሚቀጥለው ቀንም መታ እንደገና ጁረይጅ ብላ ልጇን ጠራች። መልስ አላገኘችም፣ ትታ ሄደች። በሶስተኛውም ቀን ተመልሳ መታ ጁረይጅ ብላ ጠራች። መልስ አላገኘችም። ሶላቴ ወይስ እናቴ አለ። ሶላቱን አስበለጠ። ተቆጣች እናቱ፣ ዱዓም አደረገችበት። አላህ የዝሙተኛ ሴቶችን ፊት ሳያሳየህ አይግደልህ አለች። ተሳሳተች። ይሄም ብላ ዞር አለች። በሀገሩ በአካባቢው የነበሩ ሰዎች ስለ ጁረይጅ ብዙ ጊዜ ያወሩ ነበር። ዱንያ ያልፈተነችው፣ ወጣትነት ያላታለለው፣ ጊዜውን በሙሉ ለዒባዳ የሰጠ እያሉ ከፊሎች በማድነቅ ከፊሎች በመመቃኘት ስለ ጁረይጅ ያወሩ ነበር። በዚህ መሀል ስለ ጁረይጅ ሲወራ አካባቢው ላይ የምትታወቅ መልከ መልካም የሆነች በዝሙት የምትተዳደር ማንኛውንም ሰው ሊፈትን የሚችል መልክ ውበት ያላት ሴት እኔ ጥለዋለሁ አለች። ጁረይጅ ያላችሁ የምታደንቁትን ሰው እኔ እፈትንላችኋለሁ አለች። ሸር፣ ዝሙት፣ ብልግና ፈልገው ከቤታቸው የሚወጡ ሴቶች እንደሚሆኑት እንደሚያደርጉት አድርጋ ጁረይጅ ጋር ሄደች። ከፊቱ ስትቆም ቀና ብሎ እንኳ አላያትም። ፈአዕረበ አንሃ ዞር አለ። ኸይር ሥራውን ዒባዳውን ቀጠለ። ቀን ቀን የረኝነት ሥራ እየሠራ ማታ ማታ ላይ ደግሞ ከጁረይጅ ጋር የሚያድር እረኛ ነበረ። እሱ ካለበት ፈልጋ ሄዳ ከእሱ ጋር ብልግና ሰራች። አርግዛ ስትወልድ ይሄ የጁረይጅ ልጅ ነው ብላ ማስወራት ጀመረች። በጊዜው ስለ ጁረይጅ ዒባዳ፣ ኢማን ያወሩ የነበሩ ሰዎች ሁሉ ትንሽ እንኳ አረጋግተው ሳያጣሩ ተጠራርተው መጥተው የአካባቢውን መሪ ሁሉ አሳውቀው ጁረይጅ ከነበረበት የዒባዳ ጎጆ ጎትተው አውርደው ይደበድቡት ጀመር። በጋራ ምን አድርጌ ነው የምደበድቡኝ ሲላቸው ዝሙት ሰርተህ ይሄ ልጅ እንዲወለድ አድርገሃል ባሉት ጊዜ እስቲ አንዴ ተወኝ ሶላት ልስገድ አላቸው። አላህ ተባረከ ወተዓላ ከእሱ ቅርብ የሆነን ሰው ሁሌ ከጭንቅ ስለሚያወጣ እንዲሰግድ እንዲፈቅዱ አደረጋቸው። ሶላት ሰገደና ከእኔ ተወለደ ያላችሁትን ሕፃን አምጡት አላቸው። ጌታውን ካናገረ በኋላ በእርግጠኝነት በፊቃ
ከጌታው ቅርብ እንደሆነ ሁሉ ጌታውን ከሱ ቅርብ እንደሆነ ከጭንቅ እንደሚያወጣው በተማመነ መንፈስ ልጁን ሆዱን ወጋ ያረገ አንተ ህፃን አባትህ ማን ነው ብሎ ጠየቀው። ገና አዲስ የተወለደ ጨቅላ እርጥብ ልጅ ነው። አባቴ እገሌ የሚባለው እረኛ ነው ብሎ ሁሉም እየሰማ ተናገረ። ሰዎች ወዲያውኑ ተቀይረው ጁረይጅን እየሳሙ ሰውነቱን እየተሻሹ ይቅርታ ጠይቀው ቤትህን ያፈረስነውን የዒባዳ ጎጆህን ከወርቅ እንስራለህ ባሉት ጊዜ አያልፈልግም ወደ ነበረበት ብቻ መልሱልኝ እንዳላቸው ነቢያችን አለይሂ ሰላቱ ወሰላም ተናግረዋል። ይህ ቡኻሪና ሙስሊም የዘገቡት ነቢያችን ሰላቱ ወሰላም የተናገሩት እውነተኛ ታሪክ ነው። ይህ ታሪክ ላይ መጠራጠር የነቢይ ነቢይነት ላይ መጠራጠር ነው። ሌሎች አንዳንድ ሳላጣራ አልቀበላቸውም አፈታሪክ ሊሆን ይችላል ሊባሉ የሚችሉ ታሪኮች ይኖራሉ። ይሄ ግን ነቢይ የተናገሩት ብዙ ቁም ነገሮችን የያዘ ቅሳ ነው። ከዚህ ብዙ ምንማራቸው ቁም ነገሮች ሲኖሩ አንደኛው የወላጆችን ሐቅ ትልቅነት ከዚህ ታሪክ ልንማር ይገባ ነው። ከአላህና ከመልእክተኛው ቀጥሎ ምድር ላይ ያለ ትልቅ ሐቅ የወላጆች ሐቅ ነው። በተለይ የእናት ሐቅ ሲጠሩ አቤት ልንል፣ ሲልኩን እሺ ልንል፣ ቀልባቸውን ከሚሰብር ነገር በሙሉ ልንርቅ ልንጠነቀቅ ይገባ ነው። ሱና ሶላት የሰገደ ወላጆቹ የጠሩት ሰው ወላጆቹ ዲንን የሚረዱ ዲንን የሚያከብሩ ከሆነ ሱብሓነላህ ብሎ አሰምቷቸው ሶላቱን ሊቀጥል ይገባው። ደጋግመው ከጠሩ አጠር አድርጎ አሰላምቱ አቤት ሊላቸው ይገባል። በጣም ደጋግመው የሚጠሩ ከሆነ ዲንን ብዙ ያልተረዱ ከሆነ ሱብሓነላህ ቢባል ማይረዱ ከሆነ ሱናውን ሶላት አቋርጦ ለእነሱ መልስ መስጠት ይቻላል። እነሱን ወላጆችን መታዘዝ መኻደም ዋጅብና ግዴታ ነው። ሱና ሶላት ደግሞ እንደሚታወቀው ሱና ነው፣ ተጨማሪ ዒባዳ ነው። ሱናና ግዴታ ዒባዳ ሲጋጭ ግዴታውን ነው የምናስቀድመውና ወላጆች በተለይ ዕድሜያቸው የገፋ ሌላ ሊያዙት ሊልኩት የሚችሉ ሰው የሌላቸው ወላጆች ሲጣሩ ከተቻለ አሳድሮ ማሰላመት፣ ካልሆነ ማቋረጥ ይቻላል ይገባልም ጭምር። ሶላት ውስጥ እንኳ ሲጣሩ አቤት ማለት ሱና ከሆነ አቋርጦ አቤት ማለት ግዴታ ይሆናል ከመባሉ ጋር ሶፋ ላይ አረቢያ መጅልስ ላይ ቁጭ ብለው ምንጣፍ ላይ ተጋድመው ወላጆቻቸው የጠሯቸው ዝም የሚሉ ከሆነ ወንጀሉ የከፋ ነው የሚሆን። ስለዚህ ሱና ሱና የሆኑ ተጨማሪ ዒባዳዎችን ያደረጉ ወደ አላህ ከመቃረብ ይልቅ ወላጆችን እየካደሙ እያስደሰቱ ወደ አላህ መቃረብ የተሻለ ዒባዳ ይሆናል። ወከዛሊክ ወላጆች በተለይም እናት ልጆቿን በጣም እንደምትናፍቅ ከልጆቿ ጋር በየቀኑ በየጊዜው ቁጭ ብላ ማውራት ከእነሱ ቅርብ መሆን እንደምትፈልግ ልጆችም ይሄን ተረድተው እናቴ ከዘገየው ትጨነቃለች ብለው ከእናቶቻቸው ቅርብ ሊሆኑ ቀልባቸውን ከመስበር ሊጠነቀቁ እንደሚገባ ከዚህ እንረዳል። ወከዛሊክ ከዚህ ቅሷ የእውቀትን አንገብጋቢነት ከአደጋ እንደሚያድን ከችግር እንደሚጠብቅ እንረዳል። ጁረይጅ አልዓቢድ ነው የሚባል። ዓቢድ ማለት ዒባዳ በማድረግ የተጠመደ ጊዜውን በሙሉ ለዒባዳ የሰጠ ማለት ነው። ጁረይጅ አልዓሊም ሳይሆን ማለት ነው። ያለ እውቀት የተለያዩ ተወዳጅ ዒባዳዎችን ከማድረግ ከእውቀት ጋር ግዴታ ብቻ የሆኑ ዒባዳዎችን እያደረጉ መኖር የተሻለ። እውቀት የሌለው ሰው በአንድ በኩል ዒባዳ ቢያበዛም ኸይር ሥራ ቢያበዛም በሌላ በኩል ብዙ ዓመት ለፍቶ የሠራውን ኸይር ሥራ የሚያበላሽበት ጥፋት ሊያጠፋ ይችላል በጅህልናው ምክንያት። ጁረይጅ እውቀት አልነበረም፣ ነገር ግን ደግ አላህ የሚፈራ ሰው ነበር። በሚያውቀው ያክል ይሠራ ነበር፣ ዒባዳ ይወድ ነበር፣ ከሰዎች ተነጥሎ ሶላት፣ ዚክር፣ ዱዓ ያበዛ ነበር። እውቀት ቢኖረው ጁረይጅ እናቱ ስትጠራው ሱብሓነላህ ማለት ይችል ነበር። ሶላቱን አቋርጦ አቤት ማለት ይችል ነበር፣ ይገባው ነበር። አሳጥሮ ሁሉ መሄድ ይችል ነበር። ረጅም ጊዜ ቆማ ስትጠራ፣ ሶስት ቀን በተከታታይ ስትመጣ ጌታዬ ሆይ ሶላት ይሻላል ወይስ እናቴን አቤት ማለት እያለ ያመነታ ሶላቱን አያስበልጥም ነበር፣ እውቀት ቢኖር ዕልም ቢኖር። ስለዚህ ማንኛውም ነገር ከማድረጋችን በፊት ዕልም ልናስቀድም ይገባ ነው። ስለ አንድ ዒባዳ ኸይር ሥራ ከሰማን አፈጻጸሙስ እንዴት ነው?
ብለን ልንጠይቅ ይገባል። የተኛውንም አይነት የንግድ ስራ መስራት የፈለገ ሰው ከሸሪያ አንጻር ይህ ስራ ሲሰራ ምን መሟላት አለበት? ምን ይከለከላል? ምን ይፈቀዳል? ሪባ ውስጥ ያስገባል ወይ? ማጭበርበር አለበት ወይ ብሎ ሊጠይቅ ይገባዋል። እንደዚሁ ስለ አንድ ነገር ጠቀሜታ ስለ ስሙ ብቻ ብድግ ብሎ መስራት አላህ ዘንድ ተባረከ ወተዓላ ሊያስጠይቅ ይችላል። እዚህ ዱንያ ላይም መጨረሻ ሊያስቆጭና ሊያስወቅስ ይችላልና ከምንም በፊት እውቀት ሊቀድም ይገባዋል። ሸይጣን መቶ ያለ እውቀት ዒባዳ የሚያደርግ ሰው ሲሞት ማይደሰተውን ያክል አንድ ብቻ አላህን የሚያውቅ ዲንን ሐላል ሐራምን የሚያውቅ ሰዎችን ከአላህ ጋር የሚያስተዋውቅ ዓለም ሲሞት ይበልጥ ደስ ይላል። ስለዚህ በሁሉም ነገር ላይ እውቀትን ልናስቀድም ይገባና ልጅ አስተዳደግ ላይ፣ የትዳር ህይወት አመራር ላይ፣ ጎረቤት ጋር አኗኗር ላይ ኢላ ገይሪ ዛሊክ እውቀትን መሰረት አድርገን ልንጓዝ ይገባና ከዛሊክ የቁጣን አደገኝነት ልጆች ላይ ዱዓ የማድረግን አደገኝነትም ከዚህ ቅሷ እንረዳለን። የጁረይጅ እናት በቁጣ መንፈስ ላይ ሆና መጥፎ ዱዓ አድርጋለች። እንደውም እሷ ቀለል ያለ ዱዓ ያደረገች ነበር ይመሰላል። የከፋ ዱዓ ነው ያደረገችው። ዝሙት ሳሰራትሙ ተላለችም። ትንሽ ሳስታለት የዝሙተኞችን ፊት ሳታይ አላህ አይግደልህ ነው ያለች። ይህ አደጋ ነው። የዝሙተኛን ፊት ካዩ ቀጥሎ ያለው ዝሙት ነው የሚሆን። የዝሙተኛ ፊት እንደ ተራ ፊት አይደለም። ስራቸው ሁሉ ሀሳባቸው ሁሉ ዝሙትና ለዝሙት መጣራት ስለሆነ ፊታቸው ለዝሙት ይጣራ፣ እንቅስቃሴያቸው ለዝሙት ይጣራ። ስለዚህ በቁጣ ሰዓት ሸሪዓችን አትናገሩ ነው ያለ። ቆመህ ከሆነ ቁጭ በል፣ ቁጭ ብለህ ከሆነ የተቆጣኸው ጋደም በል፣ ውዱ አድርግ፣ ካልተረጋጋ ረክዓቴን ስገድ ነው። ቁጣ ከሸይጣን ነው። ሸይጣን ከእሳት ነው የተፈጠረው። በውሃ አብርዱት፣ ውዱ አድርጉ ተብሎ ዝም በሉ ተብሎ። ስለዚህ ወላጆች ከልጆቻቸው ጋር ባላቸው ግንኙነት ቁጣን፣ ግንፍልተኝነትን፣ ጉልበተኝነትን ሊጠነቀቁ ይገባቸው። እንደዚሁ ደግሞ ልጆች ላይ ዱዓ ማድረግን ሊርቁ ይገባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ልጆቻችሁ ላይ ዱዓ አታድርጉ፣ ዱዓ መቅቡል የሚሆንበትን ወቅት አግኝታችሁ ያላችሁት ነገር ልጆቻችሁ ላይ ሊደርስ ይችላል ብለው። የጁረይጅ እናትም በቂ እውቀትና ፊቅህ ቢኖራት ልጇ ላይ ዱዓ ከማድረግ ይልቅ ለሱ ነበር ዱዓ ማድረግ የነበረበት። አላህ ቀልብ ይስጥህ፣ አላህ ወደ እናትህ ይመልስህ ነበር ማለት ያለበት። ሶስት ቀን ሙሉ ደጋግማ ሄዳ ስትጠራው አቤት እንዳይ ሊያደረገው የሆነ ምክንያት ሊኖር እንደሚችልም መገመት ይገባ ነው። ሞቶ ቢሆንስ? ሳይሰማ ቀርቶ ቢሆንስ? በተለይ ለእናቱ ደግ ነበረ እንደተነገረው፣ እናቱ የሚወድ እናቱ የሚያከብር ሰው። እዚህ ጋር የተሳሳተ አንድ ሁለት ቀን ስጠራው ነው አቤት ያላለው። ያን ያክል ሁሌ የሚታወቅበት ጥፋት አላጠፋም። ከጌታው ጋር ያለው ሶብር አድርጋ ዱዓ ብታደርግለት የተሻለ ነበር ተብሏል። ቁጣን ባለማድረግ ልጆች ላይ ዱዓ ከማድረግ መጠንቀቅ ያስፈልጋል። በቁጣ ሰዓት ላይ ያደረገችው ዱዓ ልጇ ላይ ደርሶ በዝሙት ተደርድሯል። መጨረሻ ላይ አላህ ቢያድነው ልጅ ወልደሃል ተብሏል በዜና አላህ ቢያጠራው። ስለዚህ ወላጆች ልጆቻቸው ላይ ዱዓ ከማድረግ ሊጠነቀቁ ይገባቸዋል። መጥፎ ዱዓ ከማድረግ ይልቅ ካፋቸው ሁሌ መልካም ዱዓ እንዲወጣ ሊያለማምዱ ይገባቸዋል። አላህ ተባረከ ወተዓላ ለሚያውቀው ጥበብ ሁሉም እንዲማር ነው ይሄ ቅሷ እንዲከሰት የፈቀደ። ወላጆችም ልጆቻቸው ላይ ዱዓ ማድረግ እንደማይገባቸው፣ በሆነ ባልሆነው መቆጣት እንደሌለባቸው ለማስተማር፣ ልጆችም ደግሞ የወላጆቻቸው ሐቅ ከሱና ዒባዳ እንደሚቀደም ለማስተማር ነው። ያለ አንዳች ምክንያት አንድ ነገር አይሆንምና። ወከዛሊክ ከዚህ ቅሷ ከምንማራቸው ቁም ነገሮች አንዱ ሷሊሖች አላህን የሚፈሩ ደግ የሆኑ ሰዎች አላህ ተባረከ ወተዓላ እንደሚያጠራቸው፣ ከጭንቅ እንደሚያወጣቸው፣ ዱዓቸውን እሺ እንደሚላቸው እንረዳል። ዝሙት ሰርተሃል ብለው መላው የአካባቢ ሰው ጁረይጅን ሲደበድቡት ከዚህ ያዳነው አላህ ነው። በጭንቅ ጊዜ በመከራ ጊዜ አላህን የተጣራ አላህ አያሳፍረው። ሁሌ አላህን በመጥራት የሚታወቅ ከሆነ ዱዓው፣ እስትግፋሩ፣ ዚክሩ ወደ ሰማይ የሚወጣበት የታወቀ በር ያለው ሰው በጭንቅና በመከራ ጊዜ ጌታዬ ሆይ ከጭንቅ አውጣኝ ሲል አላህ ተባረከ ወተዓላ እሺ ይለዋል። ዩንስ ዓለይሂ ሰላም አሳ ነባሪ ውጧቸው የአሳ ነባሪ ሆድ ውስጥ የባህር ጨለማ ውስጥ ሆነው ጌታዬ ሆይ ትራፊክ ገባ እኔ ራሴን በድያለሁ ባሉ ጊዜ
አላህ ተባረከ ወተዓላ አሳ ነባሪው ወደ ውጭ አውጥቶ እንዲተፋቸው አዞታል። ጁረይጅም በጣም ከባድ በሆነ ወንጀል በተጠረጠረ ጊዜ ሶላት ሰግዶ ጌታውን ተማጽኖ ጭራሽ ይነገራል ተብሎ ማይታሰብን ጨቅላ ሕፃን ልጅ ሆዱን ወጋ እያደረገ ማን ነው አባትህ ብሎ አባቴ እገሌ ነው ብሎ ጁረይጅን አድርጓል። ከዚህ በሰላም በደስታ ጊዜ ከጌታችን ጋር ያለን ግንኙነት የተስተካከለ ያማረ ከሆነ በችግርና በመከራ ጊዜ አላህ መውጫ መንገዶችን ይፈጥርልናል፣ መጨረሻችንን ያሳምርልናል። ወከዛሊክ ማንኛውም አላህ ጸጋ የሰጠው ሰው ሰዎች ሊመቃኙት ይችላሉ። ምንም እንኳ ንጹህ ብጹህ ቢሆን እንኳ ሰዎች በወንጀል ሊጠረጥሩት ስሙን ሊያጠፉት እንደሚችሉ ከጁረይጅ ቅሷ ልንማር ይገባል። በሸር የማይታወቅ ሰዎች ሁሉ ስለሱ አላህን መፍራት ደግነት የሚያወሩ የነበረ ሰው እንኳ ባላጣሩት ነገር ጁረይጅ ዝሙት ሰርቶ ልጅ ወለደ ብለው አውርተዋል፣ ስሙን አጥፍተዋል፣ አቁሹሸውታል። ይሄን አላህ የሚያደርገው አንዳንዴ በሚደርስብን ፈተና ሰብር አድርገን ደረጃችን ከፍ እንዲል፣ ሌላ ጊዜ ደግሞ ዱንያ የፈተና ዓለም እንደሆነች አውቀን እንታገዝ ዘንድ ነው፣ እንጠላት ዘንድ ነው። መቼ ነው ከዱንያ መውጣው? ለብ የሌለበት ሀገር፣ መጥፎ ቃል ማይሰማበት፣ ስድብ የሌለበት፣ በደል የሌለበት ዓለም ወደ ጀነት የሚሄደው መቼ ነው? እንድነን ነቢያት እብድ ተብላ፣ ድግምተኛ ተብላ ተገልምጠዋል፣ ተመናጭቀዋል፣ በመጋዝ ተቆርጠዋል፣ በሳት ተጥለዋል፣ በጥባጭ ተብለዋል። ይሄ ሁሉ ከመሆኑ ጋር ሶብር አድርገዋል። መጨረሻ ድል የሆነው ለነሱ መልካም ስማቸው እስከ ቅያማ የሚነሳው የነሱ ምቀኞች፣ ጠላቶች፣ ስም አጥፊዎች ጠፍተዋል። በእነሱ የሚኮራ ማንም የለም። ወሀከዛ የመረጋጋትና ነገሮችን የማጣራትን አንገብጋቢነት አስፈላጊነት ከዚህ ቅሷ እንረዳል። ጃሂል አላዋቂ የሆነ ሰው ቶሎ ቶሎ እንደሚገለባበጥም ከዚህ እንረዳል። ለዚህ ነው አላህ ተባረከ ወተዓላ ወላ ተኩን ሚነል ጃሂሊን ያ ሙሳ አዑዙ ቢላሂ አን አኩነ ሚነል ጃሂሊን ያ ከጃሂል ካላዋቂዎች ከመሆን አላህ ይጠብቀን ያ ኑሕን ከጃሂሎች አትሁን ያላቸው አላህ ተባረከ ወተዓላ። ጅህልና የሚያሳፍር ካባ ነው። የሰው ልጅ የትኛውንም ነገር ተሸክሞ ተለቅልቆ ከሚያፍረው በላይ በጅህልና ከመሰየም ጅህልናን ከመሸከም ሊጠየፍ ሊፈራ ሊተነቀቅ ይገባ። ብዙ ነገር ያሳጣል፣ ከአላህ ያጣላል፣ ከአላህ ወዳጆች ጋር ያጣላል። ጁረይጅ በዒባዳ በሶላት የሚታወቀን ሰው ዝሙት ሰርቶ ልጅ ወለደ ተብሎ ሲወራ አቅል ያለው እውቀት ያለው ሰው ስራ መሆን የነበረበት እንዴት ሊሆን ቻለ? እኔ አይመስለኝም፣ ጆሮዬን መላሴን ጠብቃለሁ ሊል ነበር የሚገባው። ነገር ግን ሁሉም ግር ብለው መጥተው ጁረይጅን መደብደብ ነው ያዙት። ያውም ፋሲቅ የሆነች በብልግና የምትታወቅ ሴት ነገራቸው። አራት ሰዎች አይተው አይደለም፣ ሕፃኑ ልጅ አባቴ እሱ ነው ብሎ አይደለም፣ በዝሙት የምትተዳደር ፋሲቅ ሙጅርም የሆነች ምስክርነቷ ተቀባይነት የሌለው ሴት እንኳ ጁረይጅ እኔ ላይ ዝሙት ሰርቶ ይሄ ልጅ ወለድኩ ብላቸው ማስተዋል ጎድሏቸው እርጋታ ጎድሏቸው ጁረይጅን መደብደብ ይዘዋል። ያውም የአላህን ወሊ ሷሌህ ደግ ሰው አላህ ዱዓውን ሰምቶ ሕፃን ያናገረለትን ሰው በጅህልና ዝም ብሎ በመነዳት ጎተውታል፣ ቤቱን አፍርሰዋል። ስለዚህ ማንኛውም ነገር ስንሰማ መጀመሪያ ረጋ ልንል፣ ወሬ ይዘህ ለምን መጣ እኔ ምን አገባኝ ልንል፣ ሸይጣን ከአንተ ውጭ የሚልከውን መልእክተኛ አቶ ነው እንዲያንተን የላከው ዘር በል አንተ የሸይጣን መልእክተኛ ልንል ይገባል። ደጋ ቀደምቶች ይሄን ያደረጉ ነው። ዛሬ ለሰገሌ ስለአንተ መጥፎ ነገር ተናገረ ሲሉት ጎበዝ ለእኔ አስበህ ነው ሁሉም እንዳንተ ቢወደኝ አይደለም ያሉት። ዘር በል ከፊቴ ሸይጣን ከአንተ ውጭ ለሸር የሚልከው መልእክተኛ አቶ ነው እንዴ አንተን የላከህ ብለው አሳፍረው ነበር የሚመልሱ። ዛሬ ግን ስለ ሰዎች ክፋት፣ ጥፋት፣ ስህተት የሚነግረንን ሰው ባለውለታ አድርገን ነው የምናየው። ብዙዎቻችን መሰረት የሌለውን ጉዳይ ሐቅና እውነት አድርገን ነው የምናየው። ግምትን፣ ጥርጣሬን፣ የፋስቅን፣ የውሸተኛን ወሬ መሰረት አድርገን ከወዳጅ ጋር እንጣላል። ሰውና ማል የአላህን ወዳጅ የአላህን ወሊ እንጠላል፣ ስሙን እናጠፋል። ምንጎዳው ራሳችንን። ከደጋ ቀደምቶች መሃል አንዱ እገሌ ስለ አንተ መጥፎ ነገር አወራ ብለው ሲነግሩት ወዲያውን ወደ ጓሮ ሄዶ ወይን፣ ቴምር፣ ፍራፍሬ ሰብስቦ ላማው ሰው ወስዶ ሰጠ። ግራ ገባ። እሱ ስለ እሱ መጥፎነት ነበር ያወራው። ምን ነው ሲለው በሰዎች ፊት ስለ እኔ መጥፎነት አውርተሃል አሉ። አንተ መልካም ስራህን ለእኔ ስለሰጠኸኝ እኔ ደግሞ ማሳያ ውስጥ ካሉ ፍራፍሬዎች ጥሩውን ልስጥህ ብዬ ነው፣ ውለታ ልክፍልህ ብዬ ነው ብላ ባል ከሚስት ጋር አብረው በጋራ ንግድ የሚሰሩ ሰዎች ከንግድ አጋራቸው ጋር የሚያጣላቸውን ወሬ ሲሰሙ መጀመሪያ ቆም ብለው ሊያረጋግጡ ይገባል።
አላህ ተባረከ ወተዓላ ወሬ ከመጣላችሁ አረጋግጡ ብሎ አዟል። ካልሆነ ግን እንጸጸታለን ማለት ነው። ሰዎችም ተጸጽተው ጆሮአቸውን ቅርታ ጠይቀዋል። መሳም መተሻሸት ይዘዋል። አንዳንዱ ማይገባ ቢሆን አላህ ተባረከ ወተዓላ የተጨነቀን ሰው የተቸገረን ሰው ከጭንቅ እንደሚያወጣ በጭንቅ በመከራ ጊዜ ወደ ሶላት መፍጠን እንዳለብንም ከጁረይጅ ክሷ እንማራለን። ነቢያችን ሶላቱ ወሰላም የሆነ ጉዳይ ሲያሳስባቸው ሲጨናነቁ ወደ ሶላት ይፈጥኑ ነበር ተብሏል። ነገሮች ሁሉ ሲወሳሰቡ መውጫ ቀዳዳ ስናጣ የሰማይ በር ክፍት እንደሆነ ቅርብም እንደሆነ በማወቅ ውዱእ አድርገን ሰግደን አላህን ተማጽነን ዱዓ አድርገን ችግራችንን እንዲያስወግድልን መውጫ መንገድ እንዲያበጅልን ልለምነው ይገባል። በጎና ሷሊሆች ጥሩ ሰዎች እስከሆነን ድረስ አላህ ለእኛ እንደሚከላከልልን እርግጠኛ ልንሆን ይገባል። አዑዙ ቢላሂ ሚነ ሸይጧኒ ረጂም። ኢነላሀ ዩዳፊዑ ዐኒ ለዚነ አመኑ ኢነላሀ ላ ዩሒቡ ኩለ ኸዋኒን ከፉር። ባረከላሁ ሊ ወለኩም ፊል ቁርኣኒል ዐዚም ወነፈዐኒ ወኢያኩም ቢማ ፊሂ ሚነል አያቲ ወዚክሪል ሐኪም። አቁሉ ቀውሊ ሀዛ ወአስተግፊሩላህ ሊ ወለኩም ወሊሳኢሪ ልሙስሊሚነ ሚን ኩሊ ዘንቢን ወኸጢአ ፈስተግፊሩሁ ኢነሁ ሁወል ገፉሩ ረሒም። አልሐምዱሊላህ ወሶላቱ ወሰላሙ ዐላ ረሱሊላህ ወበዕድ። ከጁረይጅ ቅሳ ታሪክ ከምንማራቸው ነገሮች ሌላኛው ሰዎች በመጥፎ ነገር ስማችንን ሲጠሩ ሲያቆሹን፣ የሌለብንን ወንጀል ሲለጥፉብን ለራስ መከላከል መከራከር እንደሚቻል እንደሚፈቀድ እንረዳለን። ጁረይጅ ምን አድርጌ ነው የምትመቱኛል? ልጅ ወልደህ በዚና ሲሉት ልጁን አምጣ አምጦታልና ሰግደው ሆዱን ወጋ እያደረጉ አባትህ ማን ነው ብለሃል። አላህ በቁድራው ሕፃኑን አናግሮታል። አባቴ እገሌ ነው ብሏል። አላህ ጁረይጅን አጥርቷል። ዩሱፍም ዓለይሂ ሰላም ከአለቃቸው ሚስት ጋር ዝሙት ሰሩ ተብሎ በተጠረጠሩ ጊዜ ሂየ ራወደትኒ ዐን ነፍሲ ብላ እኔ አይደለሁም እሷ ናት ለሸር የጠራች የታገለችኝ እሷ ናት ብላ ትቶ አላህ እንዲያስተካክለው መጠበቅ እንደሚቻለው ሁሉ አስፈላጊ ሆኖ ከተገኘ ብዙ ነገሮች የሚበላሹ ከሆነ ለራስ መከራከር ንጽህናን ማረጋገጥ ይቻላል። ወከዛሊክ ልባቸው በተቋ በኢማን የተሞላ ሰዎች ስሜታቸውን እንደሚቆጣጠሩ፣ ዱንያን ቸላ እንደሚሉ፣ በትንሹ እንደሚቃቁ ይህ ባህሪ እኛ ዘንድ ሊኖር እንደሚገባ ከጁረይጅ አልዓቢድ ታሪክ እንማራል። ጎጆን ካፈረሱ በኋላ ኋላ ላይ ንጽህናውን አላህ ሲያረጋግጥለት ሕፃን ሲመሰክርለት ቤትህን ከወርቅ እንስራለህ ባሉት ጊዜ አይ አልፈልግም፣ ወደ ነበረበት ብቻ መልሱልኝ ብሏል። አዎ ከወርቅ ስሩልኝ ማለት ይችል ነበር፣ መበቀል ይችል ነበር፣ መልሶ መውቀስ ይችል ነበር። ትርፍ የተናገረው ንግግርም የለ፣ የጠየቀው ካሳም የለ፣ ወደ ነበረበት መልሶ ብቻ ነው ያለ። ይሄን ዱንያን ቸላ የሚል ጠፊነቷን የሚያውቅ ሰው እንጂ ማንም አይታደልም። ትንሽ መኪና ተጭሮበት ተገጭቶበት በአስር ሺህ ብር የሚተካከለውን የውሸት ሰነድ አሰርቶ 50 ሺህ ብር የሚጠይቅ 30 ሺህ ብር የሚጠይቅ በድብድብና በጸብ አካሉ ቆስሎ በ300 በ400 በ1000 ታክሞ ሳለ ነገር ግን ሰነድ አዛብቶ 30 ሺህ 50 ሺህ ብር አውጥቻለሁ ብሎ የሰው ሀብ የሚበላ ሰው አለ። የዱንያን ጠፊነት ስላላወቀ፣ የዱንያን ጠፊነት ያወቀ ዱንያን በልብ ከያዘ ጭቃውን በወርቅ እንቀይርልን እንኳ ሲሉት አልፈልግም፣ ወደ ነበረበት ብቻ መልሱ ይላል። ወከዛሊክ ከጁረይጅ ቅሳ አንድ ንብረት ያጠፋ ሰው ያጠፋውን መልሶ ማስተካከል እንዳለበት እንረዳል። ቤቱን አፈረሱ መልሳችሁ ስሩ አላቸው። የሰው ዕቃ ያበላሸ ሰው፣ ንብረት ያጎደለ ሰው ያጠፋውን ራሱን መመለስ፣ ራሱ ከሌለ ተመሳሳዩን መተካት ይጠበቅበታል። ወከዛሊክ አላዋቂ የሆነ የሸሪዓ እውቀት መመዘኛ የሌለው ሰው በትንንሽ በሚያያቸው ነገሮች እንደሚታለል እንደሚሸነግል ትሎ እንደሚቀያየር እንረዳል። ከደቂቃዎች በፊት ጁረይጅን ሲደበድቡ የነበሩ ሰዎች ብዙም ሳይቆዩ ጁረይጅን መሳም ሰውነቱ ላይ መተሻሸት ጀምረዋል። መሳሙ ችግር አይኖረም፣ ዝም አይከፋ። ነገር ግን ጁረይጅ የአላህ ወልይ ሷሊሕ ደግ ሰው መሆኑን ሲያረጋግጡ ጁረይጅን መተሻሸቱ የጃሂል ስራ። ከራማ ወልዮች እንዳላቸው እናምናል። ከጭንቅ ከመከራ ይወጣሉ። ለሰው ያልገራ ነገር አላህ ያገራላቸዋል። ይሄ ወልዮች ከራማ ነው፣ ትክክለኛ የአላህ ወልዮች ከሆኑ። አንዳንዴ ግን ሸይጣን የአላህ ጠላት የእሱ ወዳጅ የሆኑ ሶላት ማይሰግዱ የተለያዩ ቆሻሻ ስራዎችን የሚሰሩ ሰዎችን ከራማ እንዳላቸው ለማስመሰል ሊሸነግላቸው ይችላል። የሰዎችን አይን ሊያመሳስልበት ይችላል። ሁለቱ መለየት አለ።
በትክክል አላህ የሚፈራ ሱናን የሚከተል ሰው አንዳንዴ አላህ ከራማ ሊሰጠው ይችላል። ኢብራሂምን ከእሳት እንዳዳናቸው ሰሓቦች አንበሳ ከዙሪያቸው የተሽከረከረ አሽትቶ እንደተዋቸው ለአነስ ብኑ ማሊክ ለእሳቸው ማሳ ብቻ ተለይቶ ዝናብ እንደዘነበላቸው ኢላ ገሪ ዛሊክ ተነግሯል። ይህ ሁሉ ከራማ። ከዛም በኋላ የነበሩ እስካሁንም የአላህ ወልዮች ከራማ አላቸው፣ ትክክለኛ ወሊ ከሆኑ። ነገር ግን ወሊ ከራማ አለው ያሉ ለወሊ ስጁድ ማድረግ፣ ለወሊ መሳል፣ ከወሊ ሰውነት ጋር መተሻሸት፣ ጎንበስ ብሎ እጁን መሳም፣ ይህ አግባባል። ከነቢያት ቀጥሎ ትልቅ ከራማ ያላቸው የነቢ ሰሓቦች ናቸው። አቡበክር ናቸው፣ ዑመር ናቸው፣ ዑስማን፣ ዓሊ፣ ሙዓውያ ናቸው። ማናቸውም በጊዜው ለነበሩ ትውልዶች ይህን እንዲያደርጉ አይፈቅዱም ነበር። በጊዜው የነበሩ በተውሂድ በሱና የታነጹ ትውልዶችም አቡበክር እጅ ላይ ሄደው አይተሻሹም ነው። እሱ የተቀመጠበት ቦታ ብለው የተሻሹ አይቀመጡም ነው። የወልዮች የሷሊሆች ከራማ በልክ በአግባቡ ሊሆን ይገባል። ማንኛውም ቁርአንና ሐዲስ ላይ የጸና ሰው ከራማ ያለው ሰው ትልቁ ከራማ ኢስቲቃማ ነው። ተበ ሰዎች ሐራም ያዩ ሐራምን መተው፣ ሰዎች ሐራም የበሉ ሐራምን መተው ትልቁ ከራማና ክብር ይሄ ነው። ሌላ ጃህል የሚያደርገው ነገር ደሊል ልናደርግ አይገባንም። ቀደም ሲል ሲደበድቡ የነበሩ ሰዎች ጃሂሎች ናቸው። ከራማ አለው ብለው ጁሬጅን የተሻሹ ሰዎችም ጃሂሎች ናቸው። ጁሬጅ በጊዜው የነበሩ ሰዎች ተሻሽተውታልና እኔም ወልዮችን ሷሊሆችን ከዘራቸውን የውዱቃቸውን ልብሳቸውን እተሻሻለሁ አይባል። ያደረገው ማን ነው? ጃሂሎች ናቸው። ቅድም ሷሊሆን የደበደቡት ማለት ነው። ስለዚህ ጃሂልን አላዋቂን ሳይሆን አራይ ማድረግ ያለብን ቁርአን ሐዲትን ቀርተን ሱና የሚከተሉ ዑለሞችን አይተን መንገዳችንን ልለይ ይገባናል። ሷሊሆች ወልዮች ላይ ወሰን ከማለፍ ልንጠነቀቅ ይገባናል። ሀከዛ የፈሳድ ሰዎች እምነታቸው፣ ስነ ምግባራቸው የተበላሸ ሰዎች ሰውን ለማበላሸት ሌት ተቀን ጥረት እንደሚያደርጉም ከዚህ እንማራል። አላህን የሚያውቁ ዲን የሚያውቁ ሰዎች ሌሎችን ወደ ዲን ለመጥራት ጥረት ያደርጋል። ከዲን የራቁ ሰዎችም ሌሎችን ከዲን ለማራቅ ጥረት ያደርጋሉና ትንሽ እንኳ ቢሆን እስቲቃማ ያለው ሰው፣ ሱናን የሚከተል ሰው፣ አላህ የሚፈራ ሰው ከዙሪያው ካሉ የሸር ሰዎች ሊጠነቀቅ ይገባዋል። ቀልቡን እንዳይሰርቁት፣ ካቲማን እንዳያበላሹብን። ይሄን ያልተረዱ ስንቶች የሸይጣን ወጥመድ ውስጥ ገብተዋል። ሶላት የሚሰግድን ሰው እኛን ትቶን እየሄደ ሶላት ይሰግዳል። እንዳይሰግድ እናድርገው ሚል ሒጃብ የምታደርግን ሴት ልጅ አጅነቢ አልጨብጥም የምትለን ሴት ልጅ እንድታፈር እንድትሸማቀቅ እያደረጉ ሌት ተቀን እያሴሩ ወደኋላ የሚያስብሉ ሰዎች አሉ። ጁረይቅ ዒባዳው ላይ አላህ ይጨምርለት እኛንም እንደሱ ያድርገን ጽናት ይስተን በማለት ፋንታ ጁረይጅን እኔ እጥልላችኋለሁ እኔ እፈትንላችኋለሁ ብለው ሰዎች ናቸው ለዚህ ፈተና ያበቁትና ልንጠነቀቅ ይገባናል። በመጨረሻም ሐራምን የማየትን አደገኝነት ከጁረይጅ ታሪክ ልንረዳ ይገባል። እናትየው ዱዓ ያደረገችው የዝሙተኞችን ፊት ሳያሳይህ አላህ አይግደለህም። ይሄ ዱዓ ጁረይጅ ላይ ደርሶ የዝሙተኛ ፊት አሳይቶታል። ሐራሙ ላይ ባይወድ መታለች፣ ከዙሪያው ተሽከርክራለች። ነገር ግን በኢማኑ ጥንካሬ ችግሩን ተወጥቶታል። ሶላቱ ጠብቆታል፣ ዱዓው ጠብቆታል፣ ኢማኑ ጠብቆታል። ዛሬ ወጣቱ በተለይ በሚዲያ በሶሻል ሚዲያ ዘመን ላይ ከፊት አልፎ ይበልጥ አሰቃቂ የሆነን ነገር እያየ ፊትን ከማየት አልፎ ሌላ አስከፊ የሆነን የሰውነት ክፍል እያየ ከማህፀን ዝሙት ሌሎች ከዛ በፊት ያሉ ዝሙቶች ላይ የወደቀ በተከበረው ረመዳን ላይ ስሜት ቀስቃሽ ነገሮችን አይቼ የዘር ፈሳሽ ወጣኝ ጾሜ ይፈርሳል እንዴ ብሎ የሚጠይቅ ወጣት እየበዛ ነው። ይሄ ትልቅ አደጋ። አስቀድሞ እይታን ካልጠበቁ ቀልብ ይበላሻል። ሌሎች የሰውነት አካላት ዝሙት ይሰራሉ። ሌላው ትልቁ አደጋ በብልግና በዝሙት በሙጅሪምነት የሚታወቁ ሰዎችን ፊት ደጋግሞ ማየት ልብ ላይ ጠባሳ ያሳድራል። ሙጅሪሞችን፣ አላህን የማይፈሩ ሰዎችን፣ ቀልበ ደረቅ ሰዎችን ማየት ቀልብ ያደርቃል። አላህን የሚፈሩ ልባቸው በኢማን የተሞላ ሰዎችን ማየት ኢማን ይጨምራል። ቁርአን ከሚቀሩ ሶላት ከሚሰግዱ ዚክር ዱዓ ከሚያደርጉ ሰዎች ጋር አብሮ የሚውል ሰው ቀልቡ ይረጋጋል። የእነሱን መንገድ ይከተላል። የእነሱ መልካም ነገር ይጋባበታል። ከሙጅሪሞች ከፋሲቆች ከአላህ ከራቁ ሰዎች ወደ ብልግና ወደ ወንጀል ከሚጣሩ ሰዎች ጋር በአካል የሚውል በአካል እንኳ ባያደርገው በቴሌቪዥን መስኮት በኮምፒውተር በሞባይል ደጋግሞ እነሱን የሚያይ ሰው እነሱ ጋር ያለው ነገር ወደ ልቡ ይሸጋገራል አይቀርም። ስለዚህ ማን ነው መወደው፣ ማን ነው ማደንቀው፣ ማን ነው አዘውትሬ ማየው ልንል ለልባችን ልንሰጋ ልንተነከክለት ይገባናል። اللهم صل وسلم وبارك على عبدك ورسولك محمد
وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين، واجعل هذا البلد آمنا مطمئنا برحمتك يا أرحم الراحمين. اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك ولا يرحمنا. اللهم ول على العباد والبلاد من فيه صلاح للعباد والبلاد، اللهم ول على العباد والبلاد من فيه صلاح للعباد والبلاد. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم اشف مرضانا وعاف مبتلانا وأغن فقراءنا وفك أسر المأسورين منا برحمتك يا أرحم الراحمين. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. واغفر لنا ولوالدينا ولمشايخنا ولجميع المسلمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين. الحمد